እኔ አረብ ሀገር አልሄድኩኝ። እኔ እጄ ከሙስሊም ጋር አለበለው ወይ ደግሞ ምነቱ ሌላ ከሆነ ጋራ አብሬን ተናላልኩ። ስለዚህ ለምንድን ነው ቄደር የምትጠመቀው የሚሉ ብዙዎች አሉ። ንስሐ ዘማዩን ድንግል ታደርጋለች በመንፈሳዊ። ሰይጣን ዲያብሎስ በህይወታችን ላይ ሰለጥንብናል። ሰላም የለንም፣ ጤና የለንም፣ በልጆቻችን አንደሰትም፣ በትዳራችን ደስተኞች አይደለንም። ስራችንን እየቀደመ ዲያብሎስ እንቅፋት ያደርግብናል። ከዛም ደግሞ አቀርቅረን እያለቀስን እንድንኖር ጥላት ዲያብሎስ ይፈርድብናል። ክብር ያጣውን ያቀረቀረውን ሰው ንስሐ ቀና ታደርጋለች። ከሰባት ቀን በኋላ እንደዚሁ ሲጠቀም አምስት እባብ ከሆዱ ወጣለት። ከእግዚአብሔር ጋር ተለያይቶ ተራርቆ ያለውን ሰው ንስሐ ከእግዚአብሔር ጋር ታስታርቃለች። ስትታጠኑ ግን ማንም ሰው ሴቶች ዕጣን ማድረግ አትችሉ። ስርዓተ ቤተ ክርስቲያን ነው። አንዳንድ ሰዎች ዝም ብለው የሚጨምሩ አሉ። ስርዓተ ቤተ ክርስቲያናችን ከቻልን ካህን ቢጨምርልን፣ ካልሆነ ዲያቆን፣ ካልሆነ ግን ወንድ። ልጅ ሆይ የሰራኸውን ኃጢአትህን አታውለው አታሳድረው። እንደ እግዚአብሔር መልካም ፈቃድ አጭር መልእክት ነው የማስተላልፈው። ሁላችሁም እኔ የምለውን የምናገረውን ቃል እናንተም ትሉታላችሁ። መንግሥተ ሰማያት ቀርባለችና በሉ እስኪ ሁላችሁም ንስሐ ግቡ። እግዚአብሔር በዚህ ኃይለ ቃል እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል በምዕራፍ 1 በማርቆስ ወንጌል በምዕራፍ 1 ቁጥር 14 ላይ የሚገኝ ኃይለ ቃል ነው። በመጀመሪያ ታላቁ ነቢይ ሐዋርያ እንዲሁም ደግሞ ካህን ባህታዊ ሰማዕት በአምስት ማዕረጋት የከበረው ነቢዩም ሐዋርያውም ቅዱስ ዮሐንስ መጥምቁ ይህንን ቃል ሰብኮታል። እንዲህም ይላል፣ በበረሃ ከኖረ በኋላ እነሆ የእግዚአብሔርን መንገድ ጥርጊያውን ያቀና ዘንድ ተራራው ዝቅ ይበል ኮረብታው ይደልደል ብሎ እነሆ ከበረሃ ወደ ኢየሩሳሌም ከተማ ገብቶ የመጀመሪያው ስብከቱ ምንድን ነው ካልን፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። እግዚአብሔር ለንስሐ ሞት ያብቃ። ስለዚህ ወገኖቼ ሁለተኛ ደግሞ ይህንን ኃይለ ቃል ራሱ መድኃኔ ዓለም ኢየሱስ ክርስቶስ ራሱ ሰብኮታል። እነሆ መንግሥተ ሰማያት የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ሲል እግዚአብሔር ኢየሱስ ክርስቶስም ሰብኮታል። ስለዚህ ወገኖቼ የእግዚአብሔር መንግሥት ለመውረስ አንድም ከደዌያችን ከበሽታችን ለመፈወስ አንድም ከነፍስ በሽታ ለመዳንና ለመፈወስ ሶስት ነገሮች ያስፈልጉናል ማለት ነው። ስንት ነገሮች? ሶስት መሰረታዊ የሆኑ ነገሮች ያስፈልጉናል። ከነዚህ መካከል ላይ አንደኛው ምንድን ነው ካልን፣ የመጀመሪያው መጠመቅ ያስፈልገናል። ምን ማለት መጠመቅ ያስፈልጋል? የእግዚአብሔርን መንግሥት ለመውረስ መንግሥቱን ሰማያዊ ክብሩን ለማግኘት ምን ያስፈልገናል ካልን፣ ጥምቀት ያስፈልገናል። ለምን ብትሉ በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 3 ላይ እንዲህ ተብሎ ተጽፏል፣ እነሆ ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግሥት አይወርስም ይላል። ምንን ካላገኘ? ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግሥት ምን አይልም? አይወርስም። አራት ነጥብ። ስለዚህ እግዚአብሔር መንግሥት ለመውረስ የመጀመሪያው ምን ያስፈልገናል ካልን፣ ጥምቀት ያስፈልጋል። ጥምቀት ማለት ምን አይነት ነው ስንል፣ ሶስት አይነት የጥምቀት አይነቶች አሉ። አንደኛዋ የልጅነት ጥምቀት ትባላል። የምን ጥምቀት? የልጅነት ጥምቀት። የሰው ልጆች በተወለዱ
በ40 ቀንና በ80 ቀናቸው የስላሴ ልጅነት ለማግኘት ከአብራከ መንፈስ ቅዱስ ለመወለድ ከማይ ኦርዲያኖስ ተወልደው የስላሴ ልጅነት ለማግኘት የግዴታ ምን ማድረግ አለብን ካለን መጠመቅ አለብን ማለት ነው። እግዚአብሔር በጥምቀት ስላከበረን ስሙ የተመሰገነ ይሁን። ለምን ቢባል የእግዚአብሔር መንግስት ያልተጠመቀ ሰው ማግኘት ስለማይችል። ለዚህም ነው ቅዱስ ማርቆስ እንዲህ ይላል በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ምን አይልም? አይድንም፣ ይፈረድበታል። ስለዚህ እግዚአብሔር መንግስት ለመውረስ ምን ማድረግ አለብን ካልን መጀመሪያ መጠመቅ አለብን። እኛ ግን በ40 ቀንና በ80 ቀን ልጅነትን የስላሴ ልጅነት ስላገኘን እግዚአብሔር ስሙ የተመሰገነ አመስግኑት ለዚህ ክብር ስላበቃ። ይህች ጥምቀት አትደገምም፣ አንድ ጊዜ ብቻ የምትሰጥ ጥምቀት ናት። ለምን? ማረጋገጫው ምንድነው ካልን ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 4 ላይ እንዲህ ተብሎ ተጽፏል፣ አንድ እግዚአብሔር፣ አንዲት ጥምቀት፣ እንዲሁም አንዲት ሃይማኖት ተብሎ ተደንግጓል። ስለዚህ ይቺ ጥምቀት አንድ ጊዜ የምናገኛት፣ ሁለተኛ የማትደገም፣ አንድ ጊዜ ብቻ የምትሰጠን የስላሴ ልጅነት አግኝተን መንግስቱን የምንወርስበት የመጀመሪያዋን ጥምቀት እግዚአብሔር በክብር ስለሰጠን ስሙ የከበረ የተመሰገነ ነው። አመስግኑት አሁንም በድጋሚ። ስለዚህ የእግዚአብሔር መንግስት ለመውረስ አንደኛው ምን ያስፈልገናል እንዳልን መጠመቅ ያስፈልገናል። ያልተጠመቁትን መድኃኔዓለም እንዲጠመቁ ይርዳል። ሁለተኛው የእግዚአብሔር መንግስት ለመውረስ ምን ያስፈልጋል ካልን ንስሐ መግባት ያስፈልገናል። ምን መግባት ያስፈልጋል? እስቲ ንስሐ የገባችሁ እጃችሁን ከፍ አድርጉና ወጡልኝ። እስኪ ንስሐ የገባችሁ መልካም እልል ብላችሁ አመስግኑት። ክብር ይግባው የማርያም ልጅ። ንስሐ የእግዚአብሔር ልጆች ከእግዚአብሔር ጋር የምንታረቅበት አንዱና ትልቁ የእግዚአብሔር መንግስት የምንወርስበት ትልቁ አንዱ መንገዱ ንስሐ መግባት ነው። እግዚአብሔር ጠርቶ ለንስሐ ሞት ስላበቃን ስሙ የተመሰገነ ይሁንልን። መታደል እኮ ነው ወገኖች። አብዛኞቻችን ንስሐ መግባት እንዳለብን እናምናለን። ነገር ግን ቀጣይ ሳምንት እገባለሁ፣ ቆይ ያኛው ጾም ይምጣና ንስሐ እገባለሁ፣ ቆይ ይሄኛውን እንዲህ ላስተካክልና በዛኛው ሰዓት ላይ ንስሐ እገባለሁ እያልን ነገ ዛሬ ሳምንት ስንል ብዙዎቻችን ንስሐ ሳንገባ አመታት የተቆጠሩብን ብዙዎች አለን። እግዚአብሔር ወዶና ፈቅዶ ዛሬ ግን በቸርነቱ መድኃኔዓለም አማኑኤል በቸርነቱ እጁ ላይ ጥሎ ንስሐ እንድንገባ ስለረዳን ስሙ የከበረ የተመሰገነ ይሁን። አመስግኑት በድጋሚ። ለምን ብትሉ ንስሐ ዘማዩን ድንግል ታደርገዋለች። በመንፈሳዊ ንስሐ ኃጢአተኛውን ንጹህ ታደርጋለች። ንስሐ የቆሸሸውን ሰው ታጸዳለች። ንስሐ ክብር ያጣውን ያቀረቀረውን ሰው ንስሐ ቀና ታደርጋለች። ከእግዚአብሔር ጋር ተለያይቶ ተራርቆ ያለውን ሰው ንስሐ ከእግዚአብሔር ጋር ታስታርቃለች። ስለዚህ ወገኖቼ ንስሐ ለሕይወታችን መንግሥተ ሰማያትን ከምንወርስበት መንገድ አንዱ ንስሐ መግባት ነው። እግዚአብሔር ለንስሐ ሞት እንዲያበቃን ፈቃዱ ይሁንልን። እንዲህ ይላል በመጽሐፍ ላይ ታላቁ ጠይበኛው ሶሎሞን እንዲህ ብሎ ይናገራል፣ ልጅ ሆይ የሰራኸውን ኃጢአትህን አታውለው አታሳድረው፣ ማታ የሰራኸውን ኃጢአትህን ለጠዋት ተናዘዘው፣ ጠዋት የሰራኸውን ኃጢአትህን ደግሞ ለንስሐ አባትህ ማታ ተናዘዘው። ልጅ ሆይ ኃጢአትህን አታውል አታሳድር፣ ኃጢአቱን የሚሰውር ሰው አይለማም እሱ ይጠፋልና። ነገር ግን ንስሐ የሚገባባት ለንስሐ አባቱ የሚናዘዛት ይቅርታና ምሕረትን ከእግዚአብሔር ዘንድ ያገኛል ይላል። ክብር ለአማኑኤል ይሆንልን። ዛሬ ከስጋ በሽታም ከነፍስ በሽታም ለመዳን ምን ያስፈልገናል ካልን ንስሐ ያስፈልገናል ማለት ነው። ለዚህ ነው በመጀመሪያ ስትመጡ ንስሐ ግቡ ነው አይደል የተባላችሁ። ስለዚህ ንስሐ የገባ ሰው ሳይድን
ሳይፈወስ ችግሩ ሳይፈታ ጥያቄው ምን ላይ ሳያገኝ እንባው ሳይታበስ ወደ ቤቱ ስለማይመለስ ገባችሁ አይደለ? ብዙ ቦታዎች ላይ ሄደናል ንስሐ ሳንገባ ጸበል ውስጥ ገብተን ተጠምቀን ይወጣናልን ግን በህይወታችን ለውጥ ያላየን ለምን እንደሆነ አንዱ ምክንያት ካላችሁ ንስሐ ሳንገባ ራሳችንን ሳናጸዳ ከእግዚአብሔር ጋር ሳንታረቅ ዝም ብለን ጸበል ውስጥ ገብተን ብንጠመቅ ሻወር ነው የሚሆነው። ስለዚህ ንስሐ ገብተን ኃጢአታችንን ተናዘን ይቅርታን ጠይቀን የተሰጠንን ቀኖና ጨርሰን ይቅር በለን ብለን ወደ ጸበል ስንገባ የመጀመሪያው ከደዌ ስጋ እንፈወሳለን። የፈወሰን አማኑኤል ስሙ የተመሰገነ ይሁንልን። ሁለተኛው ንስሐ ስንገባ ብዙዎቻችን በነፍስ በሽተኞች ነን። ጤነኛል? አብዛኞቻችን በስጋም በሽተኞች ነን በነፍስም በሽተኞች ነን። ወገኖቼ አማኑኤል ቸር ነውና ከስጋም ከነፍስም በሽታ እሱ ይፈውሳል ይችላል። ንስሐ የሚገርማችሁ ልዩ የሚያደርገው ከስጋ በሽታም ከነፍስ በሽታም የምንድንበት የምንፈውስበት አንዱ በቤተክርስቲያናችን ትልቁ መድኃኒት ንስሐ ነው። ክብር ይግባው የማርያም ልጅ ኢየሱስ ክርስቶስ። ስለዚህ ንስሐ ማለት እንዲህ ይላል በማርቆስ በሉቃስ ወንጌል በምዕራፍ 15 ቁጥር 8 ላይ እንዲህ ተብሎ ተጽፏል። አንድ ኃጢያተኛ ሰው አንድ በደለኛ ሰው ኃጢያት ሰርቶ በድሎ ራሱ ቆሽሾበት ለዘመናት ከእግዚአብሔር ፍቅር ተለይቶ የሄደ ሰው አንድ ቀን ወደ እግዚአብሔር ተመልሶ ንስሐ የገባ ቀን ኃጢያቱን የተናዘዘ ቀን በቅዱሳኑ በመላእክቱ ዘንድ ታላቅ ደስታ ይሆናል ይላል። እንኳን ደስ አላችሁ መላእክት ሳይቀሩ ደስ ብሏቸዋል ንስሐ በመግባታችሁ። ስለዚህ ወገኖቼ መላእክት ሳይቀር እኛ ንስሐ ስለገባን በእኛ ይደሰታል። ምክንያቱም መላእክት የሰውን ድህነት የሰውን መዳን ስለሆነ የነሱ ፍላጎት ለዛ ነው ቆመው እግዚአብሔርን በምልጃ የሚጠይቁት። እግዚአብሔር ለንስሐ ሞት እንዲያበቃን ፈቃዱ ይሁንልን። ስለዚህ ንስሐ በእግዚአብሔር ዘንድ ያጠፋነውን ጥፋት አስወግዳ ከእግዚአብሔር ጋር አንድ ልታደርገን የምትችል የእርቅ ሰነድ የሆነችው አንዷ ንስሐ ናት። እግዚአብሔር ለንስሐ ሞት ስላበቃን ስሙ የተመሰገነ ይሁን። ስለዚህ ሁለተኛዋ የጥምቀት አይነት እንዳይምታታባችሁ የጥምቀት አይነት ያልኳችሁ ሁለተኛው እነሆ የንስሐ ጥምቀት ይባላል። ስንት አይነት የጥምቀት አይነት አለ ብያችኋለሁ? ሶስት አይነት። አንደኛዋ የልጅነት ጥምቀት አልኩኝ አይደል? ሁለተኛዋ የንስሐ ጥምቀት ትባላለች። የምን ጥምቀት? የንስሐ ጥምቀት። ትናንትና ቄደር የተጠመቃችሁ እጃችሁን ከፍ አድርጉልኝ እስኪ። ትናንትና ቄደር የተጠመቃችሁ? እሺ፣ ያልተጠመቃችሁ ቄደር? ስለዚህ ብዙዎች አላችሁ ማለት ነው። እግዚአብሔር አምላካችን ሁላችንንም እንዲያነጻን ፈቃዱ ይሁንልን። ሁለተኛው የቤተ ክርስቲያናችን የጥምቀት አይነት አልኩ እንጂ መጀመሪያ የነገርኳችሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ያለው የልጅነት ጥምቀት የምንላት ጥምቀት አንድ ጊዜ ብቻ ነው የምትሰጠን፣ አትደገምም። እሷ ምን አልኩኝ? አትደገምም። ይሄኛው ደግሞ የልጅነት ጥምቀት ሳይሆን የንስሐ ጥምቀት ይባላል። አሁን ቅድም በጠቀስኩላችሁ ጥቅስ ላይ ታላቁ ሐዋርያ ቅዱስ ዮሐንስ መጥምቁ የሰበከው ስብከት ይሄ ነው። አንደኛው መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እኔ የንስሐ ጥምቀት አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን እርሱ ብርቱ ነው፣ የጫማውን ማሰሪያ የጫማውን ማዘቢያ ላስር ልፈታ የማይገባኝ ከእኔ በኋላ እርሱ ይመጣል አለ። ማን ይመጣል? አማኑኤልን እኮ ነው። ኧረ ክብር ለአማኑኤል ይሆንልን። ተመልከቱት፣ እኔ የማጠምቃችሁ የንስሐ ጥምቀት ነው፣ እወቁት። እናንተ የእፉኝት ልጆች፣ እናንተ እስራኤላውያንን እየወቀሰ ወደዚህ ኑ ንስሐ ግቡ፣ እንዲሁም የንስሐ ጥምቀትንም ተጠመቁ እያለ ዮሐንስ መጥምቁ ይሰብክ ነበር። የሚገርማችሁ እናንተ የፉኝት ልጆች ወደዚህ ትመጡ ዘንድ ማናመለከታችሁ እያለ እየወቀሰ እስራኤላውያንን ያስተምራቸው የንስሐ ጥምቀት
ያጠምቃቸው እንዲሁም ንስሐ እንዲገቡ ያደርጋቸው ነበር። ምክንያቱም ዮሐንስ እየሰበከ ያለው ነፍሳቸውንም ስጋቸውንም የሚድኑበትን መንገድ ነው። መድኃኒዓለም ኢየሱስ ክርስቶስን ደግሞ አማኑኤልን ሲሰብክ ሲያስተምር የራሱን ክብር አይደለም ያስቀደመው። ከእኔ በኋላ የሚመጣው እርሱ ብርቱ ነው አለ። የጫማውን ማሰሪያ እንኳን ላስር ልፈታ የማይገባኝ ከእኔ በኋላ የሚመጣው በእሳት ያጠምቃችኋል አለ። እኔ ምን ጥምቀት አጠምቃችኋለሁ? ይህን ንስሐ ጥምቀት አሁን በእሳት ያጠምቃችኋል ማለት እኔ ንስሐ ጥምቀት አጠምቃችኋለሁ እሱ ደግሞ በእሳት ያጠምቃችኋል ማለት በመንፈስ ቅዱስ ልጅነት የምታገኙበትን ራሱ ክርስቶስ ተጠምቆ እናንተም ተጠመቁ ብሎ ምስጢረ ጥምቀትን ይመሰርትላችኋል። ከዛም ልጅነትን ታገኛላችሁ። እኔ ግን እስካሁን የሰራችሁትን ኃጢአታችሁን በደላችሁን ተናዛችሁ የንስሐ ጥምቀት ሳጠምቃችሁ ከኃጢአት ከበደላችሁ ትነጻላችሁ እያለ ነው። ክብር ለመጥምቁ ዮሐንስ። ከመስግኑት ታላቅ ሐዋርያ ይህንን የሰሙት ሁሉ እየመጡ በዮሐንስ እጅ የንስሐ ጥምቀት ይጠመቁ ነበር። እነሱም ከሥጋ በሽታም ከነፍስ በሽታም እግዚአብሔር ያድናቸው ነበር። እኛንም እንዲያድነን ፈቃዱ ይሁንልን። ሁለተኛው ይህ የንስሐ ጥምቀት ማለት ምን ማለት ነው ለምትሉ ሰዎች የንስሐ ጥምቀት ምን ማለት ነው ካልን ንስሐ እንገባለን። ቀኖና ይሰጠናል። ይህን አክል ስገጂ፣ ይህን አክል መጹት፣ ይህን አክል ጸሊ፣ ይህን አክል ደግሞ ጹሙ ተብለን ቀኖና ይሰጠናል። እውነት አሰ ያንን የተሰጠንን ቀኖና ሳንጨምር ሳንቀንስ እንወጣና መጨረሻ ላይ ምን እናደርጋለን ማለት ነው? ይፍቱን እንላለን። ስለዚህ በዚህ መካከል ላይ የንስሐ ጥምቀት ቄደር የምንለውን ጥምቀት እንጠመቃለን ማለት ነው። ምን የሚባለው ቄደር? አንዳንድ ሰዎች ይሄ ሲባል ዲኒ አረብ ሀገር አልሄድኩኝ እኔ ሄጄ ከሙስሊም ጋር አልበላሁ ወይ ደግሞ እምነቱ ሌላ ከሆነ ጋር አብሬ እንትን አላልኩ፣ ስለዚህ ለምንድን ነው ቄደር የምጠመቀው የሚሉ ብዙዎች አሉ። ወገኖቼ የቄደር ምስጢሩ ምንድን ነው ካላችሁ፣ ሰው የሆነ ሁሉ ኃጢአት የሰራ የበደለ ያጠፋ ሁሉ ንስሐ ገብቶ ቄደር ቢጠመቅ እነሆ የኃጢአትን የበደልን መንጻት ያገኛል እንጂ ኪሳራ የለውም። ለምን ብትሉኝ ንስሐ ገብተን እስኪ ያልበደለ ኃጢአት ያልሰራ እጁን ያወጣልኝ እስኪ ኃጢአት ያልሰራል በድለናል አይደል? ያጠፋ ሰው ደግሞ ንስሐ ገብቶ ቀንናውን ተቀብሎ ቄደር ቢጠመቅ መልካም ነው። ምክንያቱም የኃጢአት ትንሽ ትልቅ ስለሌለው ምንድነው ጥቅሙ ካልን የሰራነውን ኃጢአታችንን በደላችንን ንስሐ ከገባን በኋላ ቄደር የሚባለውን በቤተ ክርስቲያናችን መጽሐፍ ቄደር የሚባል አለ። ከዛም ስርዓቱ የሚከናወንበት አምስትና ከዛ በላይ ልዑካን ይሰማራሉ በአገልግሎቱ ላይ። ከዛ የዕለቱን ውዳሴ ማርያም የሰባቱን ምለት ጸሎት ያደርሳሉ። 150ው ዳዊት ጸሎት ይደረግበታል። ከዛም ደግሞ ኪዳኑ ሌጣው መስተብቁ ጸሎት ይደረግበታል። ከዛም ደግሞ ስርዓተ ቅዳሴው ይፈጸምበታል። በቅብአ ቅዱስ ይከብርና በጸሎት ከተባረከ በኋላ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ኡቱ መንፈስ ቅዱስ ተብሎ በስላሴ ስም ይባረክና መጨረሻ ላይ እናንተ እኛ ገብተን ደግሞ እንጠመቃለን ማለት ነው። ይህን ስርዓት ለሰራልን አማኑኤል ክብር ምስጋና ይግባው። አመስግኑት ይህንን ጌታ። ለምንድን ነው ይህን ስርዓት የሰራልን ካልን የሰው ልጆች ኃጢአት ሰርተው በድለው አጥፍተው በዛው ሸሽተው እንዳይጠፉ እንዳይቀሩ የእግዚአብሔር ምሕረትና ይቅርታ ስለበዛ እኛን ልጆቹን በንስሐ አጽድቶ በቄደር አጽድቶ እኛን ከስጋን በሽታ ከነፍስን በሽታ ሊፈውሰን የማርያም ልጅ ይህንን ስርዓት ሰራልን። ክብር ይግባው አማኑኤል። አያችሁ ወገኖቼ ያጠፉት እንደ ጠፉ ይቅሩ አላለም። የበደሉት እንደ በደሉ ይበዛው ይቅሩ አላለም። እግዚአብሔር የፍቅር አባት ነው። መድኃኔዓለም ሁላችን ይቅር ይበለን። ስንጠመቅ ምን ማድረግ አለብን ካልን ከራስ ጸጉራችን እስከ እግር ጥፍራችን ድረስ ጸበሉ መንካት አለበት። ገባችሁ አይደለ? ስንጠመቅ ይህንን ነው። ከተጠመቅን በኋላ ደግሞ የምናደርጋቸው ጥንቃቄዎች አሉ። ከመጠመቃችንም በፊት የምናደርጋቸው ጥንቃቄዎች አሉ። እነዚህን ደግሞ ዘርዘር አድርገን በሌላ ጊዜ በሰፊው እንማማራለን። ግልጽ ነው አይደለ? ይህም ቀጥታ በቲዩብ መከታተል ትችላላችሁ። ይህ
ቲቶ ሚዲያ ነው አሁንም ቀጥታ በቀጥታ ስርጭት ላይ ነው ያለው። ነገር ግን ሁሉንም ትንታኔ ባለበትና ግልጽ በሆኑ ማስረጃዎች ስፋት ባላቸው መረጃዎችን መከታተል ትችላላችሁ። ቲቶ ሚዲያ ብላችሁ ሰብስክራይብ ብታደርጉ ላይክ ሼር በማድረግ ይህንን አገልግሎት ተደራሽ ብታደርጉ ሙሉውን ደግሞ ከዚህ በበለጠ ይህንን ትምህርትና አገልግሎት ማግኘት ትችላላችሁ ማለት ነው። ግልጽ ነው አይደለ? ስለዚህ ይህንን ካደረግን በኋላ ሶስተኛው የጥምቀት አይነት ምንድናት ካልን ምንድነው ካልን ከደዌ የምንፈወስበት ጥላታችን ዲያብሎስን ቀጥቅጠን የምንጥልበት ከስጋ በሽታ የምንፈወስበት ጥምቀት አንደኛው በስላሴ ስም በአማኑኤል ስም በድንግል ማርያም ስም በቅዱሳን መላእክት በጻድቃን በሰማዕታት በመነኮሳት በአባቶች በቅዱሳንና በእናቶች በቅዱሳን ስም የሚፈልቀው ጸበል ማንኛውም ሰው አምኖ እስከገባ ድረስ ከስጋ በሽታ ድኖ ተፈውሶ ይወጣል ማለት ነው። ክብር ለማርያም ልጅ ይሁንልን። አመስግኑት ይሄን ጌታ። ስለዚህ ይህ ጥምቀት ከስጋ በሽታ አጋንንት ጥላታችን የምንቀጠቀጥበት የምንፈወስበት ጤናችን የምናገኝበት ጸበል ነው። ይሄኛው ደግሞ ምንድነው ማስረጃው ካልን የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ተመልከቱት። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ ተመልከቱት። ሁለተኛ ነገሥት ምዕራፍ 5 ቁጥር 1 ላይ ተመልከቱ። ዮርዳኖስን ያነሳል፣ ሶሎሜን ያነሳል፣ ቤተሳይዳን ያነሳል። በዚህ ስፍራ ላይ ብዙዎች በስጋ የታመሙ ሰዎች እየዳኑ እየተፈወሱ ተመልሰዋልና እግዚአብሔር ሁላችን በአማኑኤል ጸበል እንዲፈውሰን ፈቃዱ ይሁንልን። ስለዚህ ቅድም ካልኳችሁ መካከል አንደኛው ደግሞ የምንድንበት መንግስተ ሰማያትን የምንኖርበት አንደኛው ጥምቀት ናት አልኩኝ አይደል? ሁለተኛው ምንድነው አልኩኝ? ንስሐ ነው ብያለሁ። ሶስተኛው የእግዚአብሔር መንግስት የምንኖርበት ምንድነው ካላችሁ የኢየሱስ ክርስቶስን ስጋውን መብላት ደሙን መጠጣት። እግዚአብሔር ለዚህ ክብር እንድንበቃ መድኃኔዓለም ይርዳል። ይህንንም በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንዴ ተብሎ ተጽፏል፣ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለው። ስጋዬን የበላ ደሜን የጠጣ እርሱ ከኔ ጋር ይኖራል፣ እኔ ደግሞ ከእርሱ ጋር እኖራለሁ። ስጋዬን ያልበላ ደሜን ያልጠጣ ከኔ ጋር አንድነት ህብረትም የለውም። አራት ነጥብ። እግዚአብሔር አምላካችን ለስጋው ደሙ እንዲያበቃን ፈቃዱ ይሁንልን። የበቃነውን እግዚአብሔር ያጽናን። ስለዚህ ወገኖቼ የእግዚአብሔር መንግስት ለመውረስ ትልቁ አንደኛው ማህተሙ ምንድነው ካልን የክርስቶስን ስጋውና ደሙን መቀበል ነው። ምስጢረ ቁርባንን መቀበል ነው። የቆረበ ሰው እግዚአብሔር ከእርሱ ጋር ይኖራል፣ እሱም ከእግዚአብሔር ጋር ይኖራል። በመንገዱ የሚያስጨንቀውን ጠላት እግዚአብሔር ይመታል፣ በህይወቱ ይባርከዋል፣ ጤናውን ያገኛል፣ ሰላም ያገኛል፣ እንቆቅልሹ ይፈታል፣ እንባው ይታበሳል፣ አኗኗሩ ሁሉ ከእግዚአብሔር ጋር ይሆናል። ከእግዚአብሔር ጋር የሆነ ሰው ደግሞ ማንም የሚያሸንፈው የለም። ጠላት ቢፈትነውም ቢወድቅ እንኳን ይነሳል። ለምን ቢባል አማኑኤል እግዚአብሔር ከኛ ጋር ነውና ስሙ የተመሰገነ ይሁንልን። ስለዚህ ወገኖቼ የእግዚአብሔርን ስጋውና ደሙን ያልተቀበለ ሰው እኖ ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለውም ስለሚል ሁላችንንም መጨረሻችንን አማኑኤል በስጋው ደሙ አትሞ ማህተሙን ይዘን በእግዚአብሔር ፊት ስንሄድ አንገታችን እንዳንደፋ እሱ ይርዳል። ስለዚህ የበቃነውን መድኃኔዓለም ያጽናል። ስለዚህ ወገኖቼ እነዚህን ብናደርግ አንደኛ ከስጋን በሽታ ከነፍስን በሽታ እንድናለን። ትዳራችን፣ ህይወታችን፣ በትምህርታችን፣ በመስሪያ ቤታችን፣ በህይወታችን፣ በልጆቻችን የመጣውን ጥላት መዋጋት እንችላለን። አለዛ ትጥቃችንን ፈትን ከስጋ ወደሙ ርቀን ከንስሐ ርቀን ከጸበል ርቀን ከሌሎችም ርቀን የምንኖር ከሆነ ሰይጣን ዲያብሎስ በህይወታችን ላይ ይሰለጥንብናል። ሰላም የለንም፣ ጤና የለንም፣ በልጆቻችን አንደሰትም፣ በትዳራችን ደስተኞች አይደለንም። ስራችንን እየቀደመ ዲያብሎስ እንቅፋት ያደርግብናል። ከዛም ደግሞ አቀርቅረን እያለቀስን እንድንኖር ጠላት ዲያብሎስ ይፈርድብናል። ከእግዚአብሔር ጋር ብንኖር ነሆ
ንስሐ ብንገባ ስጋው ደሙን ብንቀበል እንሆ ጸበሉን ብንጠመቅ ካባቶ ከካህናት ሳንርቅ ህይወታችንን ከእግዚአብሔር ጋር ብናጣብቅ እውነት ላችኋለሁ ጥላታችን ዲያብሎስን ድል አድርገን ከእግዚአብሔር ጋር አንዋኗሯችን ይሆናል። እግዚአብሔር ከርሱ ጋር የሆነለት ሰው ደግሞ አይሸነፍም፣ ምክንያቱም ተዋጊው የማርያም ልጅ አማኑኤል ነውና። ክብር ምስጋና ይድረሰው ለሁሉ። ስለዚህ ወገኖቼ እንዚህን ካደረግን በህይወታችን ውስጥ ለጥያቄያችን ምላሽ እናገኛለን። ሌላው የመጨረሻው አበዛሁባችሁን። ስለዚህ ሌላው ደግሞ ምንድነው ለመዳን እንባችን እንዲታበስ እንቆቅልሻችን እንዲፈታ ችግራችን መፍትሄ እንዲያገኝ አማኑኤል ፊት መተናል ምንድነው ማድረግ የሚገባን ካላችሁ የመጀመሪያው ጧፉን በጃችሁ በራሳችሁ በወገባችሁ በጃችሁና በግራችሁ ሰሩ። እስኪ ጧፍ ያሰራችሁ እጃችሁን ከፍ አድርጉልኝ። ከፍ ከፍ ቶሎ። እሺ ያላሰራችሁ እስኪ ብዙ ሰዎች አላችሁ። የዚህ ጥቅሙና ጉዳቱን ባጭር ባጭሩ ነግሬያችሁ እንዳልኳችሁ በቲቶ ሚዲያ ላይ ሙሉ መከታተል ትችላላችሁ። እኔ አሁን እንዳላበዛባችሁ ባጭር ባጭሯ መልእክቱን ላስተላልፍላችሁ። ስለዚህ አንደኛው ጧፉ ምንድነው? አገልግሎቱ ጥቅሙ ምንድነው? ምን አይነት ነገር ነው ለኛ ጥቅም የሚሰጠው ካልን እጃችን ላይ ራሳችን ላይ አንገታችን ላይ ወገባችን ላይ እጃችን ላይ የሚያመን ቦታ ላይ ማሰር ትችላላችሁ። ስለዚህ የዚህ ጥቅሙ ምንድነው ካላችሁ አንዳንድ ሰዎች ለምንድን ነው እጄ እግሬ የሚታሰረው የሚሉ አሉ። መድኃኔዓለም ከታሰርንበት ይፍታን እሱ በቸርነቱ። አንደኛው የጧፉ ጥቅም ምንድነው ካላችሁኝ አንደኛው ጥላት ዲያብሎስ በተለየ ረቂቅ መንፈስ በላያችን ተዋሂዶ ወደ ኃጢአት የሚገፋፋን በደዌ በበሽታ የሚያሰቃየን እየቀደመ የልቦናችን መሻት ተፈጻሚነት እንዲያገኝ በህይወታችን ሐሳባችን የሚያሰናክል ህይወታችን በሾ የሚያጥርብን ሁልጊዜ ያሰብነው እንዳይሳካ የሚያደርግንብን ጥላት እኖ ባራቱም አይዘን በሰውነታችን አስረን ማስጨነቅ ማንንም ጥላታችን እግዚአብሔር ከግራችን በታይ እንዲጥልልን ፈቃዱ ይሁንልን። ምክንያቱም ጧፉ ለ7 ቀን ለ14 ቀን ጸሎት ተደርጎበት ነው የሚወጣው። ምክንያቱም የቤተ ክርስቲያናችን ትልቁ ነው ያተቀደሳት አንዱ ጧፍ ነው አይደልን? ጧፉ ነው ጸሎት የተደረገበት ደግሞ ለሰይጣን ለደዌ ለበሽታ ምንድነው ካልን እሳት ነው የሚሆንበት። ሰይጣን ይጨነቃል፣ መቼ ነው የምወጣው? አሁንስ በተሰደድኩኝ፣ አሁንስ ወደ ሲኦል ብሄድኩኝ፣ ተቃጠልኩ ይላል ሰይጣን። ከዛም በኋላ ወደ ጸበሉ ገብታችሁ ስትጠመቁ ራሱ የተሰወረው ጥላት ህይወታችሁን የሚያበላሸው አንገታችሁን ያስደፋው የሚያስጨንቃችሁ ጥላት ጸበሉ ስትገቡ እሪ ብሎ ይጮህና ይጋለጥና ተሰናብቶ ወደ ሲኦል ወደ እንጠሮጦ ሲወረወርልናል። እኛ ነፃ እንሆናለን። ክብር ለአማኑኤል ይሁንልን። አመስግኑት ይሄን ጌታ። ሁለተኛው የጧፉ ጥቅም ምንድነው ካላችሁኝ አንደኛው ይሄ ሲሆን ሁለተኛው ደግሞ አንዳንድ ጊዜ እጄን ይቆረጥመኛል፣ እግሬን ይገተግተኛል፣ በዚህ በኩል ይቆርጠኛል፣ በዚህ በኩል ይፈልጠኛል የምንል ጤና የሌለን በዚህኛው ከተኛው በዚህኛው መተኛት አልችልም፣ ይሄኛው እንዲህ ከሆነ እንዲህ ሆናለሁ ብለን አብዛኞቻችን ጤና የለንም። ወገኖቼ አማኑኤል ይፈውሰ። ብዙዎቻችን ጤና የለን። ስለዚህ በጀር በግሬን ወገቤን እንዲሁም ራሴን አንገቴን ብዙ በሽታዎች የምንሰቃይ በብዙ በሽታዎች ተይዘን የምንሰቃይ ብዙ ሰዎች አለን። ወነታሰ አማኑኤል እጁን ዘርግቶ ይፈውሰን። ወገኖች ስንቱን እንቻሉ ጤና ማጣቱን ሰላም ማጣቱን እንዲሁም የኑሮ ውድነቱን ስንቱ አማኑኤል ይረስልን። ወገኖች ስለዚህ ከእንዲህ አይነት በሽታ ለመዳን ጧፉ ሁለተኛ አገልግሎት የሚሰጠው እጃችሁ ላይ ወገባችሁ ላይ እግራችሁ ላይ ራሳችሁ ላይ አንገታችሁ ላይ የሚያማችሁ ቦታ ላይ ብታስሩት የሚገርማችሁ በዛ ቦታ ላይ ምልክት ታያላችሁ። እጃችሁ ሊያብጥ ይችላል የታሰረበት ወይ ወገባችሁ ወይ እግራችሁ ወይንም ራሳችሁ፣ ያን ጊዜ ወይንም ፍም ሊመስል ይችላል፣ አንድም ሊያብጥ ይችላል አንድም ሊፈርጥም ይችላል። ያን ጊዜ የሚያስደነግጥ ነገር የለውም። ልክ እምነቱን ስትቀቡት ያን ጊዜ ያላችሁ በሽታ ይወጣል ተነቅሎ። አንዳንዶች ንገርማችሁ ፈርጦ ሁሉ የሚፈስ ሁሉ አለ።
ያን ጊዜ በዛ አይነት መልኩ ራስ ምታት ያለባቸው ውልቅ ብሎ ይወድቀላቸው ሰዎች አሉ። ወገብያን ይሉ የነበሩ ሰዎች ወገባቸው ሁሉ አውጦ በጣም አስቸጋሪ ደረጃ እስኪደርስ ድረስ ማለት ነጨረሻ ላይ ግን እምነቱንና ቅባ ቅዱሱን ሲቀቡት እንኳን አይደለም ያቁስል ቀርቶ ጠባሳው እንኳን አይታይም። አማኑኤል በዚህ መልኩ ልጆቹን ይፈውሳል። ክብር ለርሱ ይሁንልን። ስለዚህ አይ ካመሰገናችሁ አመስግኑ። የደሃ ሰርግ አታደርጉት ባካችሁ። ይሄንን ምላችሁ በተግባር የሚታይ ነው። በነገራችን ላይ ቲዮሪ ስብከት አይደለም፣ በተግባር። አንዳንዶቻችሁ ጣፍን አስሮ ፍም የሚመስልባችሁ ሰዎች አላችሁ እዚህ ውስጥ። ምናልባት ገና ስለሆናችሁ እስኪ የገጠማችሁ አላችሁ? ምልክት ያያችሁ ጣፍ አስራችሁ አላችሁ እዚህ ውስጥ? 1 2 3 4 በቃኝ ይመስል፣ ለምስክርነት ይበቃኛል። ዛሬ እናንተ ከዚህ በፊት ብዙ ተአምርን ስላየን ነው እኛ ባይናችን እዚህ መድረክ ላይ ቆመን። አንድ ወንድማችን የሚገርማችሁ እግሩን መሄድ አቅቶት እያነከሰ ሶስተኛ እግር ጨምሮ ነበር የሚሄደው። ይህንን ትምህርት ሰማ፣ ጧፉን በእግሩ ላይ በወገቡ ላይ በእጁ ላይ አሰረ። የሚገርማችሁ እግሩ በጣም አበጠ፣ መጨረሻ ላይ ፈነዳ። ሲፈነዳ የሚገርማችሁ ቅባ ቅዱሱን ከዛም በኋላ እምነቱን ሲቀባው እንዳለ ውልቅ ብሎ ሰንኮፉ ወጥቶለት ዛሬ እንደ እንቦሳ ጥጃ እየዘለለ ይሄዳል። ክብር ለአማኑኤል ይሁንልን። ይሄ በተግባር ነው የምንነግራችሁ። ስለዚህ ዛሬ ያ ሰው ልድኖ ቁስሉ እንኳን አይታወቅም፣ ጠባሳ ያለበት እንኳን አይታይም። እግዚአብሔር ድንቅ ነው ወገኖቼ። አንዳንድ ሰዎች ምንድን ነው ጧፉን ማስረው ሰው ፊት ሳይ ያፍራል እንደዚህ የሚሉ ሰዎች አሉ። እንዴ ካንቺ በላይ ከጤናሽ በላይ ማን ነው? ደሙስ ቤተክርስቲያን ታሳፍራለች እንዴ? አያሳፍርም። ስለዚህ በዛ አይነት መልኩ ጧፉን አድርጋችሁ መዳን መፈወስ ትችላላችሁ። እግዚአብሔር በጧፉ ላይ አድሮ ልጆቹን ያድናል፣ ይፈውሳል። ታምናላችሁ? እግዚአብሔር እንዲያድነን ፈቃዱ ይሁንልን። ሁለተኛው ምንድን ነው ካላችሁ ዘቢቡን ነው። እስኪ ዘቢቡን እየተጠቀማችሁ ያላችሁ እስኪ ከፍ እጃችሁ እሺ አውርዱት። ያልተጠቀማችሁ እጃችሁን ከፍ። ገና በደንብ አልገባችሁ። ስለዚህ ዘቢቡ ደግሞ ምንድን ነው አገልግሎቱ፣ ምንድን ነው ጥቅሙ ካላችሁ አሁን እኛ የምትድኑበትን መንገድ ነው እየነገርናችሁ ያሉ ነው። ግልጽ ነው አይደለ? በሀገር ውስጥ የሚሆን ከሀገር ውጭ የሚያሉ ሰዎች ብዙ በዛ አይነት በሽታ የሚሰቃዩ ብዙ ወገኖቻችን አሉ። መተው እንዲድኑ እንፈልጋለን፣ መተው እንዲፈወሱ እንፈልጋለን። ስለዚህ ዘቢቡ ደግሞ ምንድን ነው አገልግሎቱ ካላችሁ ጥቅሙን ልንገራችሁ፣ አጠቃቀሙንም ጭምር ልብ ብላችሁ ስሙኝ። አንደኛው 41 ፍሬ ለሰባት ቀንና ከቻላችሁ እስከ 14 ቀን እየገባችሁ ነው። ከዘጠኝ ቀን በላይ ትችላላችሁ። ስንት ፍሬ አልኩኝ? 41 ፍሬ በቀን እስከ 9 ቀን ድረስ፣ ከዛም በላይ ማድረግ ትችላለህ። 7 14 9 ቀን እነዚህን ጨምራችሁ 41 ፍሬ። አንደኛ ጾም ከሆነ ጸበል ከመጠጣታችሁ በፊት፣ ምግብ አይደለም ያልኩት፣ ጸበል ከመጠጣታችሁ በፊት። ጾምም ካልሆነ መጪው ጾም ስለሆነ ብዬ ነው። ጾም ካልሆነ ደግሞ ብቻ ጸበል ከመጠጣታችሁ የሰላሳ ደቂቃ ልዩነት፣ የስንት ደቂቃ? የሰላሳ ደቂቃ ልዩነት ላይ ምን ታደርጋላችሁ? 41 ፍሬ ትጠቀማላችሁ። 41 ፍሬ ሌላም ልዩ ምስጢር ስላለው 30 ደቂቃ ያለው ደግሞ በ30 ደቂቃ ውስጥ እግዚአብሔር በዘቢቡ ላይ አድሮ ታምሩን ይሰራል። 30 ደቂቃ ውስጥ የወሰዳችሁት ይሄ የውስጥ ደዌ አለብኝ፣ የውስጥ ችግር አለብኝ፣ በዚህ በኩል ይቆርጠኛል፣ በዚህ በኩል ይፈልጠኛል፣ በዚህ በኩል ይገለባበጥብኛል፣ በዚህ በኩል ደግሞ ይህን እህል ከቀመስኩኝ እንዲህ አደርገኛል፣ ይህን ከቀመስኩማ አለቀል እያልን በብዙ በሽታ በብዙ ስቃይ በደዌ በውስጥ ደዌ የምንሰቃይ ሰዎች መድኃኒቱ መድኃኔዓለም ክርስቶስ አንዱ የሰጠን ዘቢቡን ነው። ክብር ለአማኑኤል ይሁንልን። አመስግኑት ይህን ጌታ እውነት። በሰላሳ ደቂቃ ውስጥ ዘቢው ምን ማድረግ ይጀምራል? በውስጣችሁ የሚያሰቃየንን ደዌና በሽታ እየመዘመዘ
እየሰበሰበ ያከማቸዋል ይሰበስበዋል በዛች በ30 ደቂቃ ውስጥ ማለት ነው በ30 ደቂቃ ውስጥ ምንም አይነት መቅመስ የለባችሁ ግልጽ ነው አይደል ልክ እስከ 30 ደቂቃ በኋላ ያንን ወስዶ የጎተተ እየሰበሰበ በሽታው ዳውን የሚያሰቃየን ነገር አንድ ቦታ ላይ ያከማቸውና ልክ ከ30 ደቂቃ በኋላ 5 ሊትር ጸበልና ከዛ በላይ ወስዳችሁ ስትጠጡበት ወደ ላይ ወደ ታይላል እነት አሰት አንዳንድ ሰዎች 5 ሊትር ሲባል የሚሉ ሰዎች አሉ ጸበል 5 ሊትር መጠጣት ይችላል አይችል ይችላል አይደል አንዳንዶች ደግሞ አይ ምነቱ ነው እንጂ በኩባያስ በብርጭቆስ ብትሆን እንደ ቡና ማድረግ የሚፈልጉ ደግሞ ሰዎች አረ ይከብደኛል የሚሉ ቆይ እኔ የምላችሁ ለመዳን የፈለገ ሰው መድኃኒት ነው ብሎ መራራ የሆኑ ኮሶና ሬት በጥጡ የሚጠጣ ሰው የለም ታዲያኩ ጸበል ምን ችግር አለ ለግዛውም እግዚአብሔር ጸጋ የተሞላበት ፈዋጭ ጸበል 5 ሊትርና ከዛ በላይ ጸበል ስትጠጡ ወደ ላይ ወደ ታይላል ያ ዘቢቡ ጎትቶ አከማይቶ ጎትቶ የሰበሰበውን ደዌና በሽታ ወደ ላይ ወደ ታይ ሲላችሁ ሙልጭ ብሎ ይወጣላችኋል እናንተ ነጻ ትሆናላችሁ ክብር ለአማኑኤል ይሁንልን ስለዚህ ግን አንድ ብርጭቆ ጸበል ጠጥታችሁ ወደ ላይ ወደ ታይላል እንዴ ጠቅሙን አያችሁት ልዩነቱ ጸበል ውነት ነው ፍንጣሪውም ያድናል በብርጭቆም ብትጠጡት ይፈውሳል ጥርጥር የለውም ግልጽ ነው ነገር ግን በውስጣችን ያለውን የተከማቸ ደና በሽታ በዘቢው በኩል እግዚአብሔር ሊፈውሰን ያሰበው ነገር እንዲወጣልን 5ና ከዛ በላይ ጸበል ብንጠጣ ውልቅ ብሎ ይወጣልናል እኛ ነፃ እንወጣለን ከደውያችን እንፈወሳለን ክብር ለአማኑኤል ይሁንልን አያችሁት እግዚአብሔር እኛን ለማዳን የዘረጋልንን መልካም የሆኑ መድኃኒቶች እግዚአብሔር እንዲፈውሰን ፈቃዱ ይሁንልን ስለዚህ ዘቢቡን በዛ አይነት መልኩ ተጠቀሙ በርግጠኝነት ዛሬ ደህነት ገብታችሁ የምትሄዱም ሰዎች እቤታችሁ ስዳችሁ ተጠቀሙት እሺ እቤታችሁ ሌላው ሶስተኛው ምንድነው ካላችሁ እጣኑን እስከይታጠናችሁ በነገራችን ላይ ይሄን ምስክርነት ሰጥቼልለት በዘቢው በኩል ማለት ነው አንድ እህታችን ነበር የደብረ ዘይት ልጅ ናት እኔ ይሄን ሁሉ ጊዜ እናገራለሁ በጣም አስገራሚና ባይኔ ያዩት ምስክርነት ስለሆነ ማለት ነው ልጅቷ ገና ወጣት ልጅ ናት በቃ ሁሉ ጊዜ ነፍሰ ጥሩ ነው የምትመስለው እማይወለድ ልጅ ታውቃላችሁ ስትሰቃይ የነበረች ልክ ይሄንን ትምህርት አስተማርን ዘቢቡን 41 ፍሬ ተጠቀመች የሚገርማችሁ 7 ቀንና ከዛ በላይ ስትጠቅ መጨረሻ ላይ የሚገርማችሁ እንደሰው አብላ አምጣ የውሻ ቡችላን ይወለደችው አስቡት ወገኖቼ ያ የውሻ ቡችላ አይናለው አፍንጫለው ጆሮአለው የሚገርማችሁ ሰው ከግራ ከቀኝዞ እንደ ልጅ አምጣ ወለደች ስትገላገል የውሻ ቡችላ ነው አያችሁ ዘቢው ምን ያክል ተአምር እየሰራ እግዚአብሔር እንዳለ ከዛ ወዲህ ነፃ ሆና ትዳር ይዛ ዛሬ ልጆች ወልዳ በሰላም ትኖራለች ክብር ለአማኑኤል ይሁንልን ስለዚህ ይሄንን ጥቂቱን ነው የምነግራችሁ እዚሁ ቦታ ላይ ደግሞ ያየነውን እንገራችሁ አንድ ወንድማችን ነው ሁሉ ጊዜ እጅግ በጣም ሆዱን በጣም ያመዋል ይቆርጠኛል ነው የሚለው ሁሉ ጊዜ ሰላም ይባል የለው ምግብ ይወስዳል አይቆይም ይወጣል ምግብ የተባለ አይስማማው ለዛው ምርጦ እየተመገበ ማለት ነው መጨረሻ ላይ እዚሁ ቦታ ላይ ነው የምነግራቸው አማኑኤል ደጅ ልክ ጸበሉን እየጠጣ ዘይቡን እንዲህ እየተጠቀመ ከሰባት ቀን በኋላ ሲጥ እንደዚህ ሲጠቀም 5 እባብ ከሆዱ ወጣለት ክብር ለአማኑኤል ይሁን አመስግኑት ይሄን ጌታ 5 እባብ እነዚህ አባቶችም የሚያውቁት ማለት ነው እውነትም እነግራቸው ስለዚህ እግዚአብሔር የማዳን እጆቹ ተዘርግተው ነው ያሉት ሰው ከእምነቱ ማነስ የተነሳ በበሽታ እየተሰቃይናል አማኑኤል ልጆቹን ሊያድን ዛሬም እጆቹን ዘርግቶ ኑ ልጆቼ ልፈውሳችሁ ይላል መድኃኒዓለም እንዲፈውሰን ፈቃዱ ይሁንልን ስለዚህ 5 እባብ ወጥቶለት ይሄንም ያክል ሰው በአንድ ጊዜ ሸንቀጥ ብሎ ዛሬ ሙሉ ጤና ላይ ሆኖ
ወደ ስራው ተመልሶ ስራውን እየሰራ ይገኛል። ክብር ለአማኑኤል ይሁንልን። ስለዚህ አሁን ሶስተኛው ወደ እጣኑ ልንጣላችሁ። እጣኑን እስኪ ታጠናችሁ ያላችሁ እስኪ እጃችሁን ከፍ አድርጉልኝ። እሺ፣ ሌሎቻችሁ እስኪ ያልተጠቀማችሁ ደግሞ ብዙ ሰው አለ። ስለዚህ ወገኖች እጣኑ እነዚህ ነው ያተቀደሳቶች የቤተ ክርስቲያናችን አንድ መስዋዕትና እግዚአብሔር ምስጋና አድርጎ የሚቀበልባቸው እንደገናም ለሰው ልጆች ፈዋሽ አዳኝ አድርጎ መድኃኒት አድርጎ እግዚአብሔር የሰጠን ነው። እግዚአብሔር በሰጠን ነገር መጠቀም ብልህነት ነው። እግዚአብሔር እንዲያድነን ፈቃዱ ይሁንልን። ብዙዎች አልገባንም ገና። ስለዚህ እጣኑ ደግሞ አገልግሎቱ ምንድነው ካላችሁኝ፣ እጣኑ በእግዚአብሔር ፊት ከሚቀርቡት መስዋዕት መካከል አንዱ እጣኑ ነው። እንዲህ ይላል እግዚአብሔር መልአክ ለካህኑ ለዘካርያስ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 8 ጀምሮ ስታነቡ፣ በመሰዋው በስተቀኝ በኩል ዘካርያስ የእጣኑን ማይጥንት እያሳረገ ባለበት ሰዓት ላይ ለእግዚአብሔር መስዋዕቱን እየሰዋ ባለበት ሰዓት ላይ የእግዚአብሔር መልአክ ደግሞ የአባቶችን ኪዳኑን ጸሎቱን ቅዳሴውን ከእጣኑ ጢስ ጋር ወደ እግዚአብሔር ያሳርግ ነበር ይላል። እግዚአብሔር አምላክ ጸሎታችን ከእጣኑ ጋር ያሳርግልን። ሁለተኛው እጣኑ ከዚህ በተጨማሪ እግዚአብሔር ልጆቹን የሚፈውስበት አንዱ መንገድ ነው። እንዴት ነው የምናደርገው ካላችሁ፣ ጠዋት ማታም ትችላላችሁ መታጠን ሙሉ ሰውነታችሁ። እንዲሁም ደግሞ ሰውነታችሁን በሙሉ ስትታጠኑት አንደኛውና የመጀመሪያው በላያችን ላይ የሰለጠነብን ወደ ኃጢአት የሚገፋፋን ህይወታችንን የሚያበላሸው ትዳራችንን የሚበጠብጠው ሰላማችንን የነጠቀው በስራችን ስኬታማ እንዳንሆን በልጆቻችን እንዳንደሰት እንዲሁም ደግሞ ወተን በሰላም እንዳንመለስ የሚያደርገን እንዲሁም ስራ እንድናጣ ያደረገን ህይወታችን በሾ ያጠረብን ጠላት በላያችን ላይ ሰልጥኖ እኛን እንዳያሰቃየን ቀጥታ በጣኑ ጢስ ስትታጠኑት እንደ ጢስተኑ እንደ ትቢያ በኑ ጠላታችሁ ይጠፋል፣ እናንተ ሰላም ትሆናላችሁ። ክብር ለአማኑኤል ይሁንልን። ስለዚህ ለምን ብትሉ በቤተ ክርስቲያናችን ለሰባት ቀን ለ14 ቀን ጸሎት ተደርጎበት ስለሚወጣጣ። ሰይጣን እጣን ይወዳል? መስቀል ይወዳል? አይወድም። እግዚአብሔር ጠላታችን ይጣልልን፣ እኛን ጤናችን ይመልስልን። ያን ጊዜ ይጠፋል፣ እኛ ሰላም እናገኛለን። ሁለተኛ እጣኑ የሚያገለግለው አገልግሎት ምንድን ነው ካላችሁ፣ አንዳንድ ሰዎች ታመው የማይናገር የማይጋገር አጋንንት ገጥሟቸው ያውቅም? እንዲያው የከሌ መንፈሱማ ያሰቃየዋል ግን አይጋለጥም የምትሉት፣ ጸበል ይገባል ጸበልም እኛ ብሎ ዝም ብሎ ይወጣል ተመሳስሎ። ነገር ግን እንዲህ አይነት ክፉ ዕቡይ ሰይጣን የሚጋለጠው አንዱ በምንድን ነው ካላችሁ፣ በእጣኑ ጢስ ነው። ያን ጊዜ በእጣኑ ጢስ ሲታጠን ይጨነቃል ጥላት። ከዛም በኋላ አንደበቱን ዘግቶ የሚያሰቃየውን ሰው ወይ አሁንስ ተቃጠልኩ ብሎ አንደበቱ ሰይጣን ይጋለጣል፣ ተገርፎ ተገዝቶ ይለቃል ከሰው ማለት ነው። እግዚአብሔር ጥላታችን ይጣልልን። እዙ ቦታ ላይ የሆነውን አንድ ምስክር ልስጣችሁ። በእጣኑ ዙሪያ ላይ አንድ ወንድማችን ነው ለብዙ ዓመታት ሁሉም የሚያውቁትን ምስክርነት የምሰጣችሁ። ለብዙ ዓመታት አንደበቱ ተዘግቶ ግን ወጣት ልጅ ነው የሚገርማችሁ፣ ሲሰቃይ አይናገር አይጋገር በቃ አንደበቱ ተዘጋ ብሎ ቤተሰብ ተስፋ ቆርጧል። የዚህም ቦታ ዝናውን ሰማ መጥቶ ጠዋትም ማታም የሚያስጠምቁት የሚያስታምሙት ቀጥታ እጣኑን ሸፍነው ያሳጥኑታል። መጨረሻ ላይ የሚገርማችሁ ወይ አሁንስ በቃኝ ብሎ ያ ለብዙ ዓመታት ተዘግቶ የነበረው አንደበቱ ተከፈተ። ክብር ለአማኑኤል ይሁንልን። የሚገርማችሁ ያ ልጅ እዚቹ መድረክ ላይ ቆሞ ምስክርነቱን ሰጥቷል። እግዚአብሔር ሁላችንም ያድነን። ዛሬ ድኖ ተፈውሶ አንደበቱ እየተናገረ ከጠላት እጅ ድኖ ተፈውሶ አማኑኤል ፈውሶትና ድኖት ዛሬ በሰላም ወደ ስራው ገብቶ ስራውን እየሰራ ይገኛል። ክብር ለአማኑኤል ይሁንልን። ስለዚህ ወገኖቼ እናንተም የምትድኑበትን መንገዱን ነው እያሳየን ያለ ነው እኛ። ስለዚህ እጣኑን ስትታጠኑ ግን
ማንም ሰው ሴቶች እጣን ማድረግ አትችሉ። ስርዓተ ቤተ ክርስቲያን ነው። አንዳንድ ሰዎች ብዙም ብለው የሚጨምሩ አሉ። ስርዓተ ቤተ ክርስቲያናችን ከቻልን ካህን ቢጨምርልን፣ ካልሆነ ዲያቆን፣ ካልሆነ ግን ወንድ። ሴቶች እጣን መጨመር አይቻልም፣ ፍጹም ክልክል ነውና ሰዎች እንዲያደርጉላችሁ አድርጋችሁ መጠቀም ትችላላችሁ። የመጨረሻው ምንድን ነው ካላችሁ፣ እስኪ መስቀሉን ያደረጋችሁ እጃችሁን ከፍ አድርጉልኝ። ደግሞ አይ መስቀል ማተባችን ማተብ ነው። እሱ በአርባ ቀንና በሰማንያ ቀን የስላሴ ልጅን ካገኘንባት ቀን ጀምሮ አንገታችን ባዶ ይሆናል? አዎ፣ መስቀል ኃይላችን ነው። እኔ እያልኳችሁ ያሉት የሙሽራው ገብረ ክርስቶስ መስቀል ያገኛችሁ እስኪ። አዎ፣ ጥቂት ነው፣ ብዙዎች አላገኛችሁትም። ስለዚህ የዚህን አገልግሎት ደግሞ ልንገራችሁ። ጨርሻለሁ። እሺ፣ በዛባችሁ? አዎ፣ ስለሚጠቅማችሁ ለእናንተ ተብሎ። ስለዚህ ይሄኛው ደግሞ ምንድን ነው ካላችሁ፣ ይሄ መስቀል የሙሽራው ገብረ ክርስቶስ የተሰጠው የቃል ኪዳን መስቀል ነው። የብር መስቀል ነው። በዛ መስቀል ውስጥ የጌታችን የኢየሱስ ክርስቶስ መስቀል አዳኝ ነው አይደል? ጥላትን የምንቀጠቀጥበት፣ ዲያብሎስን የምናስወግድበት ትልቁ መሳሪያችን፣ ትጥቃችን የክርስቶስ መስቀል ነው አይደል? እግዚአብሔር አምላክ በመስቀሉ ኃይል ጠላታችን ይጣልልን። በተጨማሪ ለሙሽራው ገብረ ክርስቶስ ደግሞ የገባለት ቃል ኪዳን ምንድን ነው ካላችሁ፣ በዛ በመስቀል ውስጥ የሙሽራው ገብረ ክርስቶስ እምነቱ በውስጡ አለ። ገባችሁ አይደለ? ከዛም በኋላ ታሸጓል። ስለዚህ አሁን ዛሬ መጣን፣ ተጠመቅን፣ ንስሐ ገባን፣ እንዲሁም ደግሞ ተናዘዝ፣ ጸበሉን ጠጣን፣ ሁሉንም እነዚህ የነገርናችሁን ተጠቀማችሁ አይደል? ከዚህ በኋላ ጠላት ድል ከተመታ በኋላ የምትከላከሉበት፣ ጠላታችን ወደኛ ተመልሶ እንዳያጠቃን የምናደርግበት ትልቁ መሳሪያችን የክርስቶስ መስቀል ነው። የማን መስቀል ነው? እግዚአብሔር በመስቀሉ ኃይል ጠላታችን ይጣልልን። ስለዚህ ምናልባት ጥላት አሁንም ደግሞ ሰላም አገኙ፣ ትዳራቸው ተስተካከለ፣ ፍቅር አገኙ፣ ባለትዳሮች ተስማምተው ኖሩ፣ በትምህርታቸው ውጤታማ ሆኑ፣ ስራ ሰርቶ መለወጥ ቻለ፣ እንዲህ ብሎ ጥላት እንዳይሰለጥንብን እንደገና በጥላት እጅ እንዳንኖር ትልቁ መከላከያችን አንዱ ምን ሆኖ ማለት መስቀሉን ወደ እናንተ ቢመጣም እንኳን መልሶ ወይ ወደ ላከው ወደ ሲኦል ይልክልናል። ሁለተኛም አንድም የላከውን አጣሙ ሊጥለው ይችላል። አንድም እናንተ ላይ ግን መግባት ምልክቱ ምንድን ነው ካላችሁ፣ ቀጥታ ነጭ ፒውር የነበረው መስቀል ከመቅጽበት ጥቁር ይሆናል። የገጠማችሁ ሰዎች አላችሁ? እስኪ እጃችሁን ከፍ አድርጉልኝ። ያው በምስክርነት ነው። አንድ፣ ሁለት፣ ሶስት። በቃ ምስክርነት በሶስት ይጸናል አይደል? ከዚህ በላይ ነው። እናንተ ጥቂት ስለሆናችሁ ነው እንጂ 40 50 ነው የሚያወጡት ምስክርነቱ ማለት ነው። ስለዚህ ይህንን ጠላት እንዳይሰለጥንብን፣ ዲያብሎስ በእኛ ላይ ጦሩን እንዳይወረውርብን የምንከላከልበት አንዱ መሳሪያችን መስቀሉ ነው። በመስቀሉም ተጠቅመን እንድንድን መድኃኔዓለም ይርዳል። የመስቀሉ ባለቤት አማኑኤል ሁላችንን ይጠብቀን። ሌላው ማሩም አለ፣ የታላቁ ጻድቅ የአባታችን የአቡነ ኪሮስም የአማኑኤልም እንዲሁም ደግሞ እምነቱ በማርም ጭምር ነው። እነዚህን ሁሉ እየተጠቀማችሁ ቅብአ ቅዱሱንም እየተጠቀማችሁ በሰፊው እያንዳንዱ አንዷ ብቻ ብዙ ትንታኔ ትምህርት ትፈልጋለች። ግልጽ ነው አደለ? በማስረጃ ላይ እየተደገፈ። ስለዚህ ከአሁን ጀምሮ ቲቶ ሚዲያን ሰብስክራይብ እንዲሁም ላይክ ሼር በማድረግ የምትፈልጉትን ትምህርቶች እዛ ላይ ማግኘት ስለምትችሉ መከታተል ትችላላችሁ ማለት ነው። እዛ ላይ በሰፊው በተከታታይ የምንሰጠው ትምህርት ስላለ እንዲሁም ደግሞ ሰላሳዋንም ቀን እንዲሁም ቅዳሴውንም ትምህርቶችንም ልዩ ልዩ የሆኑ ነገሮችን መንፈሳዊ ትምህርቶችን ስለምታገኙበት ሁል ጊዜ ለመከታተል እንዲያመቻችሁ ቲቶ ሚዲያን ሰርች አድርጋችሁ ሰብስክራይብ አድርጉ፣ ተከታተሉ። ዛሬ ግን ሁለተኛ ትምህርት ስለሆነ እዚህ ላይ ይበቃናል እና ትምህርቱ ግን አላለቀም። እያንዳንዱ ትንታኔ በጥቅስና በማስረጃ የተደገፈ እንሰጣለን። እግዚአብሔር አምላክ በሰማነው ቃል ፍሬ እንድናፈራበት ይርዳን። የምንድንበትን መንገዱን አማኑኤል ያሳየን። እሱ የልቦናችንን ችግር ያውቀዋልና አድኖ ፈውሶ እንባችንን አብሶ የጎደለን ሞልቶ እግዚአብሔር ከተራራው ላይ በሰላም ወደ ቤታችን ያወርደን። ስለዚህ በየሄዳችሁበት አማኑኤል ልጆቹን እያዳነ ነው፣ እየፈወሰ ነው። ሂዱና ተጠመቁ፣ ዳኑ፣
ተፈወሱ ይያላችሁ ሐዋርያዊ ተልኳችሁን ሁላችሁም ይሄን እንድታደርጉ መልእክታችን እናስተላልፋለን። ያስተማረን የመከረን ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።